ጠናስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው መረጃዎችን ላጋራችሁ ነው። እንግዲህ የመጀመሪያው መረጃ አይድንም ሲባል ብሩን አጠፋሁት ያለው ቲክቶከር ብዙዎች ተበሳጭተውበት እንደነበር ይታወሳል። እንዴት በሰው ህመም በሰው ቁስል ላይ የሰበሰበውን ገንዘብ አጠፋሁት ይላል? ከማጥፋቱም በላይ ደግሞ እማይድን መስሎኝ ነው ብሎ ፊት ለፊት እንዴት ይናገራል ሲሉ በጣም መነጋገሪያ እንደነበር ይታወሳል። ይህ ግለሰብ ብሩን ለተሰበሰበለት ሰው ወይንም ደግሞ ለአለሙ ቢጫ መመለሱ ቢነገርም በቁጥጥር ስር መዋሉ ተሰምቷል። ፖሊስ ጉዳዩን አጣራለሁ ብሏል። ስለዚህ የምንላችሁ ይኖራል። ሌላኛው መረጃችን የ2 ዓመት ከ8 ወር ህፃንን አግቶ 150,000 ዶላር የጠየቀው ግለሰብም በቁጥጥር ስር መዋሉ ተሰምቷል። እንግዲህ ከዚህ ቀደም ህጻናትም ይሁኑ የተለያዩ ሰዎች ሲታገቱ ታግተዋል የሚለው መረጃ በማህበራዊ ሚዲያ ሲዘዋወር የምናየውና ምን ደረሰ ብለን የምንጠብቀው የነበረ ነገር ቢሆንም ይህ ግን ምንም ነገር ሳይሰማ ፖሊስ መረጃው ከደረሰው ቀን ጀምሮ ብርቱ ክትትል ሲያደርግ ቆይቶ በሶስት ቀናት ውስጥ ከውጤት ላይ ደርሻለሁ፣ ያገተውንም ግለሰብ በቁጥጥር ስር አውያለሁ ብሏል። እጅግ በጣም የሚገርመው ያገተው ግለሰብ እንግዲህ ቤተኛ ሆኖ የከረመ መሆኑም ተሰምቷል። ማን ነው ምንድን ነው የሚለውን በዚህ መረጃችን የምናጋራችሁ ይኖራል። ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው የምንጠይቀው። ቀዳሚ ያደረግነው እንግዲህ አይድንም ሲባል ብሩን አጠፋሁት የተባለው ቲክቶከር አክሪሽ በቁጥጥር ስር መዋሉን የሚመለከት ነው። አክሪሽ ትክክለኛ የመዝገብ ስሙ አክረም ሰኢድ ነው። የአለሙ ቢጫን ብር እምነት አጉድዬበት ነበር። የኮይን ብር አልሰጠሁትም ነበር፣ አጥፍቼው ነበር እና አሁን ብሩን አግኝቼ ሙሉ ያለብኝ እዳ መልሻለሁ። አክሪሽ ብሩን መልሻለሁ ቢልም ፖሊስ በቁጥጥር ስር አውሎት ጉዳዩን እያጣራ ይገኛል። ይህ ድርጊት በተለይ ደግሞ ማህበራዊ ሚዲያን በመጠቀም የተለያዩ የማጭበርበር ወንጀሎች እየተፈጸሙ እንደሆነ በተለይ ከሰሞኑ በተደጋጋሚ እየተሰማ ነው የሚገኘው። በቲክቶክ ላይ ላይቭ እየገቡ የተለያዩ የድጋፍ ማሰባሰቢያ ስራዎችን የሚሰሩ ብዙ ኢትዮጵያውያን እንዳሉ ይታወቃል። ለታለመለት አላማ እንዲደርስም በተለያየ የዓለም ክፍል የሚገኙ ኢትዮጵያውያን ጊፍት በመስጠት ኮይን በመስጠት ድጋፍ በማድረግ ለብዙዎች እንደደረሱም ይታወቃል። ይሁንና ግን ይህ አክሪሽ የተባለው ቲክቶከር ለአለሙ ቢጫ ሕክምና የሚውል የተሰበሰበን በጥሬ ገንዘብ አካውንቱ ላይ የገባ ሳይሆን በኮይን መልክ ወደ ቲክቶክ አካውንቱ ላይ እየገባ ነው። ይህንን ገንዘብ አጥፍቸዋለሁ ብሏል። ይህንን የሚያለበት በቀጥታ ስርጭት በቲክቶክ ላይ ሲጠየቅ አይድንም ብዬ አጥፍቸዋለሁ ማለቱ ደግሞ ይበልጥ ብዙዎችን አስቆጥቶ ነበር። ወንድ ልጅ ነኝ፣ አይድንም ሲባል አጥፍቸዋለሁ፣ መኖሩን እኔ አረጋግጣለሁ። ከፈለጋችሁ ስሜ አካውንቱን ከፈለጋችሁ ግን አካውንቱን ከምታዘጉ እኔን አካውንት ሽጬ የሁሉን ማላፊነት ችግር በእኔ አካውንቱን ሽጬ እሰጠዋለሁ። ልቦች የተሰኘ የበጎ አድራጎት ድርጅት ይህንን ጉዳይ በመያዝ ክስ ለመመስረት ብዙ ጥረት እንዳደረገ ተሰምቷል። ከኢትዮጵያ የባህል እሴትና ሃይማኖት ያፈነገጡ ተግባራት በማህበራዊ ሚዲያ ትስስር ገጾች ላይ የፈጸሙ ግለሰቦች በህግ እንዲጠየቁ እየሰራሁ ነው ማለቱም ተሰምቷል። አያይዞም ሰሞኑን አንድ አባት በወጣቶች ሲንገላቱ በቲክቶክ በተሰኘው የማህበራዊ ሚዲያ ገጽ ላይ የሚያሳየውን ህገወጥ ተግባር ቀርጸው የለጠፉ 7 ወጣቶችም በህግ እንዲጠየቁ እየሰራሁ ነው ብሏል። ለአለሙ ቢጫም በቲክቶክ ገንዘብ ሰብስቦ አይድንም ሲባል ብሩን አጠፋሁት ያለው ወጣት አክረም ሰኢድ ከጉለሌ ክፍለ ከተማ ሰላምና ጸጥታ በህግ ቁጥጥር ስር እንዲያውል ሲሰራ የቆየ ቢሆንም በዛሬው ዕለት በፖሊስ ቁጥጥር ስር ውሏል ሲል ገልጿል። ኢክረም ብሩን ከፍያለሁ ቢልም ፖሊስ ጉዳዩን ማጥራት አለብኝ ሲል በቁጥጥር ስር አውሎታል። በቀጣይም ከአምስት ያላነሱ ህገወጥ የሆነ እንቅስቃሴ በማህበራዊ ሚዲያ ሲፈጽሙ የተገኙ ግለሰቦችን መረጃዎችን እያሰናዳ ለፖሊስና ለአቃቢ ህግ እያቀረበ እንደሚገኝም የቅልቦች በጎ አድራጎት መናገሩ ተሰምቷል። እንግዲህ እንዲህ አይነት ተግባራት በተለይ ደግሞ በገንዘብ በእርዳታ ሰበብ አሰባስበው ለግል ጥቅማቸው የሚያውሉ በህግ እንደሚያስጠይቃቸው ከዚህ ቀደምም እኛ ይህንን ማለቱን ተከትሎ በሰራነው ፕሮግራም ላይ የህግ ባለሙያ የሆነውን አቶ አበባየውን በስልክ በመጋበዝ
ጉዳዩ በህግ ይታ ምን አይነት መልክ እንዳለው እንዳብራራልን ይታወሳል። 700 የወንጀል ህግ አንቀጽ 700 ንዑስ 4 ላይ በተለይም ማንም ሰው ፖለቲካዊ፣ ሃይማኖታዊ፣ ባህላዊ፣ ማህበራዊ ወይም ሰብአዊ ጉዳዮችን ወይም ማናቸውም ሌላ አላማ ምክንያት በማድረግ በህግ ወይም አግባብ ባለው ባለስልጣን ተፈቅዶለትም ሆነ ሳይፈቀድለት ከግለሰብ ወይም ከህዝብ ላይ ገንዘብ ወይም ማናቸው ማተሪያላዊ ነገር ሰብስቦ ይህን ገንዘብ ወይም ማተሪያላዊ ነገር በሙሉም ሆነ በከፊል ከሰበሰበበት አላማ ውጭ ያለ አግባብ ያዋለ እንደሆነ ገንዘብ ያለ ፍቃድ ስለመሰብሰብ የተመለከተው የዚህ ወንጀል ህግ አንቀጽ 862 ድንጋጌ እንደተጠበቀው ነው። ከ10 ዓመት በማይበልጥ ነው እስራትና ከ30,000 ብር በማይበልጥ መቀጮ ይቀጣል ይላል የወንጀል ህጉ። ስለዚህ አንድ ግለሰብ በተለይም በሰብአዊ ጉዳይ፣ በሰዎች ችግር፣ በሰዎች ህመም፣ ለበጎ አድራጎት ሰዎችን ለመጥቀም በሚል ሰበብ ገንዘብ ሰብስቦ ያንን ገንዘብ ለተሰበሰበበት አላማ ወይንም ለበጎ አድራጎቱ ማዋል አለባቸው። ለተፈለገው ሰው ለተሰበሰበለት ሰው ማስረከብ መቻል አለባቸው። ከዛ ውጪ የተሰበሰበውን ገንዘብ ለግል ጥቅማቸው የሚያውሉ ከሆነ ካልሆነም ከተሰበሰበበት አላማ ውጪ የሚጠቀሙ የሚያውሉ ከሆነ እስከ 10 ዓመት ሊያስቀጣ የሚችል ወንጀል ነው። ሌላኛው መረጃችን የ2 ዓመት ከ8 ወር ህፃንን አግቶ 150,000 ዶላር የጠየቀው ግለሰብን በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ ኮሚሽን ተናግሯል። ታጋቿ የ2 ዓመት ከ8 ወር እድሜ ያላት አቢጊያ ዳንኤል ስትባል የታገተችውም በልደታ ክፍለ ከተማ ወረዳ 8 ሳር ቤት ተብሎ በሚጠራው አካባቢ ከሚገኘው መኖሪያ ቤታቸው ተወስዳ ነው ብሏል የአዲስ አበባ ፖሊስ ኮሚሽን። ቸርነት ጥላሁን የተባለው ግለሰብ ከቤተሰቡ ጋር በነበረው ቅርበት ህፃን አቢጊያን በተለያዩ ቦታዎች እየወሰደ በማዝናናት እንደ ቤተሰቡ አባል ያጫውታት እንደነበርና ከ5 ወር በላይ ከቤተሰቡ ጋር በትራንስፖርት አገልግሎት ሰጪነት የነበረው ቅርርብ ወንጀሉን በቀላሉ ለመፈጸም ምቹ ሁኔታን ፈጥሮለታል ሲል ፖሊስ ገልጿል። ግለሰቡ ሚያዝያ 25 ቀን 2016 ዓ.ም ተመረተ ከምሽቱ 12 ሰዓት ተኩል ገደማ ወደ ህፃኗ ወላጆች መኖሪያ ቤት በመሄድና እናቷ አምጣት ብላኛለች ብሎ ለቤት ሰራተኛዋ ከነገረ በኋላ ህፃን አቢጊያ ዳንኤልን ወስዶ በማገት ገንዘብ እንዲሰጠው ከወላጆቿ ጋር ሲደራደር መቆየቱን የአዲስ አበባ ፖሊስ ገልጿል። ተጠርጣሪው 150,000 የአሜሪካን ዶላር እንዲሰጠው በመጠየቅ ገንዘቡን ማግኘት ካልቻለ ህፃኗን በህይወት እንደማያገኛት ሲዝት እንደነበር የህፃን አቢጊያ ወላጅ እናት ለፖሊስ በሰጠችው ቃል አስረድታለች። የአዲስ አበባ ፖሊስ ህፃኗን ለማስመለስና ግለሰቡን በቁጥጥር ስር ለማዋል ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት ክትትል ሲያደርግ ቆይቶ በትላንትናው ዕለት ሚያዝያ 28 ቀን 2016 ዓ.ም ህረት በልደታ ክፍለ ከተማ ወረዳ 6 ዓለም ሰላም ተብሎ በሚጠራው አካባቢ ተጠርጣሪው ተከራይቶ በሚኖርበት መኖሪያ ቤት ውስጥ ለሶስት ቀናት ያህል ታግታ የቆየችውን ህፃን አቢጊያ ዳንኤል ልትገኝ መቻሏን የአዲስ አበባ ፖሊስ አስታውቋል። ህፃናት ልጆች እንደዚህ አይነት ወንጀል ተጋላጭ እንዳይሆኑ እንዲጠብቋቸው አደራ የተሰጣቸው ግለሰቦችም ሆኑ ሞግዚቶችና ወላጆቻቸው ነገሮችን በጥርጣሬ በማጤንና የማረጋገጥ ኃላፊነታቸውን በመወጣት አስፈላጊውን ጥንቃቄ ሊያደርጉ እንደሚገባም የአዲስ አበባ ፖሊስ ኮሚሽን ገልጿል። እንግዲህ የቅርብ የሆኑ ቤተሰቦች ወይንም ደግሞ ከቤተሰብ ጋር ቅርበት ከፈጠሩ በኋላ እምነትን ሲያገኙ እንዲህ አይነት ተግባራት የሚፈጽሙ ሰዎች አሁን ላይ እየተበራከቱ ነው። ይኸውም ቸርነት የተባለው ግለሰብ በትራንስፖርት ሰጪነት ቤተሰቡን ተቀላቅሎ ለወራት ከተላመደ በኋላና ይህችም የ2 ዓመት ከ8 ወር ለጋ እድሜ ያላት ህፃን ከወደደችው ከለመደችው በኋላ ለቤተሰቦችሽ ጋር እንውሰድሽ ብሏት ነበር ይዟት የሄደው። ለሶስት ቀናትም እንግዲህ አግቷት ከቆየ በኋላ ነው በቁጥጥር ስር የዋለው። ፖሊስ በዚህ ላይ የሰራው ስራ እጅግ በጣም ትልቅ ነውና ብዙዎች ደስታቸውን እየገለጹ ነው። በተለይ ደግሞ ቤተሰብ አስጨናቂ የነበሩትን ሶስት ቀናት እንዴት እንዳሳለፉት እነሱን አይቶ መገመት አይከብድም። እንግዲህ ፖሊስ ህፃኗን ለወላጆቿ አስረክቦ ይህንን ድርጊት የፈጸመውን ግለሰብ በቁጥጥር ስር አውሎታል። ለሌሎችም አግተው ብር ለሚጠይቁ ግለሰቦች መቀጣጫ ይሆናል ብለንም እናምናለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣
ሐሳቦን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።